ዳሉ ቻይንኛን በቀላሉ ስለ ቻይንኛ ቀለል ያለ መግለጫ የቻይንኛ ጽሑፍ ውበትና ስርዓት ከላይ እንደጠቀስነው ቻይንኛ በስዕል ላይ የተመሰረተ አጻጻፍ ያለው ቋንቋ ነው። እያንዳንዱም ቃል ካራክተር በመባል ይታወቃል። ለምሳሌ መሃል ወይም መካከል የሚለው ቃል የሚጻፈው እንደዚህ ነው። ይህ ቃል ዞን ተብሎ ነው የሚነበበው። ካራክተሩ የሚያሳየው ከአራት ማዕዘን መሃል አንድ መስመር እንዳለ ነው። ከአማርኛ ፊደላት መካከል ቀ ብለን የምንጠራትን ፊደል አይመስልም? ይህ አጻጻፍ መሃል የሚለውን ሐሳብ በስዕላዊ መግለጫ ያሳያል። ቻይናውያን ሀገራቸው ቻይናን ዞንጉዎ ብለው ነው የሚጠሯት። ዞን ማለት ያው መሃል ማለት ነው። ጉዎ ማለት ደግሞ ሀገር ማለት ነው። ስለዚህ ዞንጉዎ ማለት መሃል ሀገር ማለት ነው። ይህም የሆነበት ምክንያት ጥንታዊ ቻይናውያን ሀገራቸው የዓለም መሃል ወይም መካከል ላይ እንደሆነች ያስቡ ስለነበር ነው። ሌላ ምሳሌ ደግሞ ልስጣችሁ። በቻይንኛ እንጨት የሚለው ቃል እንደምታዩት ነው። አነባቡም ሙ ነው። ይህ ካራክተር ቅርንጫፍ አይመስልም? ይመስላል አይደል? ያው እንጨት ከዛፍ ቅርንጫፎች እንደሚገኝ ያመለክታል። ዛፍ የሚለው ቃል ደግሞ እንደዚህ ነው የሚጻፈው። ያቺ እንጨት የምትመስለው ካራክተር ዛፍ በሚለው ቃል ውስጥም ትገኛለች። በቻይንኛ ይህ ዛፍ የሚለው ካራክተር ሹ ተብሎ ነው የሚነበበው። አሁን ደግሞ ዛፍ ከሚለው ሐሳብ ብዙም ሳንርቅ ስለ ጫካ እንማር። ያው እንደምናውቀው ጫካ ማለት የዛፎች ክምችት ነው። ለዚህም ነው በቻይንኛ እንደምታዩት የሚጻፈው። የሚነበበውም ሰንሊን ተብሎ ነው። ያቺ ቅርንጫፍ የምትመስለው ካራክተር አምስት የመደጋገሙን ልብ ብላችኋል አይደል? ቻይንኛ ብዙ የሚገርሙ ትርጉማቸውን የሚገልጹ ካራክተሮች አሉት። ለጊዜው እነዚህን ካየን ይበቃናል። የቻይንኛ ትምህርታችንን በቀጠልን ቁጥር ገና ብዙ እንማራለን።